ሰላም ጤና ይስጥልኝ የተወደዳችሁ የአሻም ተከታታዮች የአሻም ሰባት ዜናችን ተጀምሯል እኔ የዕለቱ ተረኛ ሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ አብራችሁን ቆዩ በትግራይ ክልል ቢያንስ 12 ወረዳዎች በድርቅ ተጠቅተዋል መባሉ ተነገረ በክልሉ በከፋ ጉዳት ከደረሰባቸው አካባቢዎች አንዱ በሆነው ውስጥ ሰዎች በህይወት ለመትረፍ በሚቸገሩበት አካባቢ ከነዋሪዎች ሰመቻለው ሲል ያስታወቀው ቻናል አራት የዜና ታር ነው ከፌዴራሉ መንግስት ጋር ጦርነት ገብቶ የነበረው የትግራይ ክልል ቀድሞውንም በጦርነት መውደሙን ያስታወሰው ዘገባው አሁን የኢትዮጵያ ትግራይ ክልል በረሃብ አፋፍ ላይ ናቸው ሲል ሰፊ ትንታኔ ሰጥቷል። ቢያንስ ከሁለ ሚሊየን የማያንሱ ሰዎች ለረሃብና ለሞት ተጋልጠዋል የሀገር ሽማግሌዎችና ዓለም አቀፍ የረዲየት ድርጅቶች ቀውሱን እንደ ኤሮያን አቆጣጠር በ 198 ዎቹ አጋማሽ ላይ ጦርነትና ድርቅ በምስራቅ አፍሪካዊቷ ሀገር እስከ አንድ ሚሊየን የሚደርሱ ሰዎችን ከገደለው ረሃብ ጋር እያነጻጸሩ ነው የፌዴራሉ መንግስት የረሃብ አደጋ መከሰቱና ለእርዳታ ለመስጠት እየሰራው ነው ብሏል በትግራይ ግን ቢያንስ 12 ወረዳዎች በከባድ ድርቅ ተጠቅተዋል በከፋ ጉዳት ከደረሰባቸው አካባቢዎች አንዱ በሆነው አበርገሌ ውስጥ ሰዎች በህይወት ለመትረፍ በሚቸገሩበት አካባቢ ስለመሆኑም ተነግሯል ሸማስ ሌሎቹ ልጆቼ ሲወለዱ በቂ ምግብ ነበረን ሾርባና ዳቦም ነበረን አሁን ያለን ግን የበቆሎ ቆሎ ብቻ ነው የእርዳታ ድርጅቶች ካላዳኑን መሞታችንን እንቀጥላለን ከዚህ ቀደም እዚህ ቦታ ላይ ስንሞት ነበር አሁንም እየሞትን ነው አቴል እዩ ሳቶም ትደጎፉ ዮም ስለ ድሓና ገዛ ልመርሕ ብግልወተ ብግዛ ልመርሕ ነረ ሰርቼ ቤተሰብን የማስተዳድር ሰው ነበርኩ አሁን ግን በሌሎች ሰዎች ምህረት ስር ነኝ ምክንያቱም በረሃቡ ምክንያት ታመም ያለሁ ለመስራት ሞክሬ ነበር ግን ምንም ሀይል የለኝም በ በበሽታው ምክንያት አቅማጥቻ አለሁ በአንድም ሆነ በሌላ መልኩ እየሞትን ነው ዳራሪ ንድሕር መወሳውስ ንድሕል ብኩሎ ብጥምየት ይኹን ብቲ ይኹን ኩሎ ንድሕር ኣትዩካ ሞየት ካደ ኣለካ የትግራይ ክልል ግዜው ኣስተዳድር ፕሬዚዳንት የሆኑት ጌታቸው ረዳ እኔ መሪ ነኝ በማስተዳድረው ክልል ሰዎች በረሃብ እየሞቱ ነው ከአዲስ አበባ እኔ በማስተዳድረው ክልል ውስጥ ሰው በረሃብ አልሞተም እንዲሉኝ አልጠብቅም ሲሉ ተደምጠዋል የአሁኑ ሁኔታ የሚወከለው በአብዛኛው የትግራይ አካባቢዎች ሰዎች የሚበሉት ባለማግኘታቸው ነው ይህ ሊሆን የቻለው የሰዎችን ህይወት ብቻ ሳይሆን የእንስሳትንም ህይወትም ጭምር ባሳጣው ጦርነት ምክንያት ነው ጦርነቱ ሲያሰቃያቸው የነበሩት ህዝቦች አሁን ደግሞ በረሃብ ተጠቁ ነው በኢትዮጵያ የተለያዩ አካባቢዎች የተከሰተውን ድርቅ ለፖለቲካ ዓላማ ማስፈጸሚያ ለመዋል የሚደረግ ጥረት ተገቢ ያልሆነና በፍጹም ተቀባይነት የሌለው መሆኑን የአደጋ ስጋት አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም ገልጸዋል ሲል ለተከሰተው የድርቅ አደጋ መንግስት አፋጣኝ ሰባዊ ድጋፍና የተቀናጀ ምላሽ እየሰጠም ይገኛል ብለዋል የመንግስት ኮሚኒኬሽን ሚኒስትር ዴታ ሰላማዊት ካሳ የሰባዊ ድጋፍ የሚሰጡ አካላት ባለፈው አንድ አመት ከግማሽ የድጋፍ ምላሻቸው የተቀዛቀዘ ስለነበር ከሰባ በመቶ በላይ በመንግስት አቅም መሸፈኑን መግለጻቸው ይታወሳል ከሰባዊ ድጋፍ ፍላጎት አንጻር ባለፈው ዓመትም የተገኘው 33 መቶ ብቻ መሆኑን አስታውሰው መንግስት ባለፉት ስድስት ወራት በ11 ቢሊዮን ብር ወጪ 13 ሚሊዮን ኩንታል እህል ገዝቶ አከፋፍሏል ማለታቸው ይታወሳል ህዝብን ከህዝብ ሃይማኖትን ከሃይማኖት የሚያጋጩ የሃይማኖት አባቶች ከድርጊታቸው ሊታቀቡ እንደሚገባ ተጠቆመ በኢትዮጵያ ሰላም ለማስፈን ሁሉም ሃይማኖቶች ከፖለቲካ በመውጣት ሃይማኖታዊ ክንዋኔያቸውን ማድረግ እንደሚገባቸው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና የእርቅ የክልሎች ዘርፍ ኃላፊ የሆኑ ታጅ ገልጸዋል መሰረት ነቀ ኢትዮጵያ ራሷን የግጭት አዙሪት ውስጥ እየከተተች የመጣች ሰላም የራቃት ሀገር መሆኗን የሚናገሩት አለም አቀፍ የቀውስ አጥኝ ቡድን ያሉ ተቋማት የሚያወጧቸው ሪፖርቶች ማኝ ናቸው በተለይ በሰሜን ኢትዮጵያ የገባችበት ህግ የማስከበር ዘመቻ ስትል የሰየመችውን ጦርነት ምንም እንኳን በሰላም ስምምነት ፕሪቶሪያ ላይ ቢጠናቀቅም አሁንም በአማራ ክልል ተመሳሳይ ጦርነት ውስጥ ከገባች ከስድስት ወራት በላይ መቆጠሩን ከስፍራው የሚወጡት መረጃዎች አመላካች ናቸው አሻም በኢትዮጵያ ሰላም እንዲሰፍን ምን መደረግ ይገባዋል ስትል ላቀረበችው ጥያቄ በኢትዮጵያ የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት የሰላምና እርቅ የክልሎች ዘርፍ ኃላፊ የሆኑት ሀጅ ሙስጠፋ ናስር በኢትዮጵያ ሰላም ለማምጣት ሁሉም ሃይማኖተኞች ከፖለቲካዊ አመለካከት ነጻ በሆነ መንገድ ሃይማኖታዊ ተልእኳቸውን ብቻ በማንገብ ለዚች ሀገር ሰላም መስራት ይገባቸዋል ብለዋል በማከልም ራሳቸውን በሃይማኖት ተቋም ሽፋን ደብቀው ህዝብን ከህዝብ ሃይማኖትን ከሃይማኖት የሚያጋጩ አካላት ሲሉ የጠሯቸው ኃይሎች ሊታቀቡ ይገባል ሲሉም ምክር ሀሳባቸውን አካፍለዋል ሰሞነኛ መልከታቸውን ጠቅሰው የሚገልጹት የሰላምና ፊው የሃይማኖት መሪ የሚሰኙት በተግባር መሬት ወርደው ያላዩትን መልእክት እያስተላለፉ ህዝብን ከህዝብ ሃይማኖትን ከሃይማኖት እንዲጋጭ ያደረጉ የሃይማኖት አባቶች መኖራቸውን ጠቁመዋል በመሆኑም እንዲህ አይነት ተግባር ውስጥ የተካተቱ የሃይማኖት አባቶች ከመሰል ድርጊታቸው መታቀብ ይገባቸዋል ያሉ ሲሆን የየትኛው ሃይማኖት አባቶች መሆናቸውን ግን ከመግለጽ ተቆጥበዋል ለሀገራችን ሰላም ለማምጣት ሁሉም ሃይማኖተኞች ከፖለቲካ አመለካከት ነፃ ሆነው? ሃይማኖታዊ ተልእኮን አንግቦ ለዚች ሀገር ሰላም መስራት አለባቸው ሃይማኖት ተቋማት መሪዎች የሃይማኖት አባቶች ግጭት ቀስቃሽ መሆን የለባቸውም። አንዳንድ ሰሞኑ እያየን ያለናቸው ነገሮች አሉ የሃይማኖት መሪዎች የተባሉት በመሬት ወርዶ ያላዩትን ነገር መልእክት እያስተላለፉ ህዝብ ከህዝብ እንድጋጭ እና ሃይማኖት ከሃይማኖት እንድጋጭ እያደረጉ ያሉ የሃይማኖት አባቶች አሉ ሊቆጠቡ ይገባል የተላክንበት እኛ በሃይማኖቱ መሪህ መሰረት ህዝብን ማስተማር ና ወደ ሰላሙ ጥሪ ማድረግ እንጂ ሃይማኖት ከሃይማኖት እንድጋጭ ቅሪ ማስተላለፍ የለብንም የተጋጩትን በሚመለከት ይቅር እንዲ ባባሉ መስራት ይገባል የሚሉት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልሎች የሰላምና እርቅ ዘርፍ ኃላፊው ይቺ ሀገር ለዜጎች ቤት መሆኗን አስቀድመው ከመፍረስ መታደግ ይገባል ልንባይ ናቸው አክለውም ማንኛውም የሃይማኖት አባት ከአንድ በቱ የሚያወጣውን ሀይለ ቃል የሚያገለግለውን ሃይማኖት ያከለ መሆን ይገባዋል ሲሉ ነው የተደመጡት የተጋጩትንም ቢሆን ይቅር ተባብሎ እንድማማሩና እንድቻቻሉ ማድረግ እንጂ እዚች ሀገር ለእኛ ኢትዮጵያ ሀገራችን ለእኛ የኢትዮጵያኖች እቺ ቤታችን ናት ጎጆችን ናት ጎጆችንን የሚያፈርስ መልእክት የሚያስተላልፉ የሃይማኖት አባቶችንን ባዮች አሉ ሊቆጠቡና ሊታረሙ ይገባል እችን ሀገር አጥፊተን እችን ሀገር አንጫጭተን እችን ሀገር የሃይማኖት ካባ ለብሰን የፖለቲካ ሌላ አላማችን ለማሰካት የምናስተላልፈው መልእክት ሀገራችን የማይጠቅም ስለሆነ ቆም ብሎ ሊያስቡ ይገባሉ ፈጣሪያቸውንም ሊፈሩ ይገባል ስለዚህ የምናስተላልፈው ማንኛውም አይነት መልእክት ሰላማዊና ሰላማዊ ከሃይማኖት መሪህ ያልወጣ ቅዱስ መጽሐፎችን ትእዛዝ ያከለ መሆን አለበት እና ከዛ ውጪ የራሳቸው ፍላጎት ጎሰኝነትን ዘረኝነትን ጎጠኝነትን የሚያስተላልፉ አንዳንድ ብሔረሰብን ስምም በማንሳት በመጥቀስ የመልእክት የሚያስተላልፉ የሃይማኖት አባቶች አይተናል ናሚቢያ በምክትል ፕሬዝዳንቱ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ በመመራት ላይ ና ተባለ የናሚቢያ ፕሬዝዳንት ሀጌ ህይወታቸው ማለፉን የሀገሪቱ ብሔራዊ ቴሌቪዥን መዘገቡ ይታወሳል እንደ ዘገባው ከሆነ ፕሬዚዳንቱ ከሽንት ቧንቧ ኢንፌክሽን ተጠቅተው ላለፉት ዓመታት ህክምና ሲከታተሉ ነበር ከሰሞኑ ለዚው ህክምናቸው ወደ አሜሪካ ተጉዘው ህክምና አድርገው ተመልሰው ነበር የተባለ ሲሆን ዳግም ህመማቸው ተባብሶ ኃላፊነታቸውን ለምክትሎቻቸው አሳልፈው ሰጥተው ነበር የ83 ዓመቱ የናሚቢያ ፕሬዚዳንት ትላንት ሌሊት ላይ ህይወታቸው አልፏል የተባለ ሲሆን ሀገሪቱ በሀዘን ላይ እንደምትገኝም ተገልጿል አሁን ላይ ደቡብ አፍሪካዊቱ ሀገር ናሚቢያ በምክትል ፕሬዚዳንቱ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ በመመራት ላይ ናት ሲል የዘገበው የሀገሪቱ ብሔራዊ ቴሌቪዥን ነው አሜሪካ በኢራን የሁቲ አማጺ ላይ የሚሳኤል ጥቃት ፈጸመች አሜሪካ በኢራን ይደገፋል የምትለውና በቀይ ባህር በሚያልፍ መርከቦች ላይ ተደጋጋሚ ጥቃት እየፈጸም የሚገኘው የሁቲ አማጺ ላይ በትላንትና ሁለት የሚሳኤል ጥቃት ፈጽማለች ይህ የአሜሪካ ጥቃት የኢራኑን ሁቲ አማጺ ለሚያደርገው ጥቃት ከበድ ያለ እርምጃ እንደምትወስድ ካስተነቀቀች በኋላ የተደረገ ጥቃት ነው ናትናይል በላይ የአሜሪካ ማዕከለ ህዝብ ባወጣው መግለጫ የየመኑ ሁቲ አማጺ ላይ ያነጣጠረ ተደጋጋሚ ጥቃት እየፈጸመች እንደምትገኝ አስታውቋል። እዙ እንዳለው ከሆነም በትላንትና ሁለት የተፈጸመው ጥቃት ለቀይ ባህር መርከቦች የተዘጋጁ ጸረ ሚሳኤሎችና ክሩዝ ሚሳኤሎች ናቸው ብሏል። ይህ ጥቃት አሜሪካና ብሪታንያ በጋራ ሁቲን ያነጣጠረ ጥቃት ባደረጉ ማግስት የተደረገ ጥቃት ነው። ጥቃቱ በኢራኑ እንደሚደገፍ በሚነገርለት ሁቲ በቀይ ባህር በንግድ መርከቦች ላይ የሚያደርጋቸውን ትንኮሳዎችን ተከትሎ እንደተፈጸመ ይገመታል። የየመኑ ሁቲ የመርከብ ጥቃቶ ች ብዙ ትላልቅ የመርከብ ድርጅቶች የቀይ ባህርን እንዳይጠቀሙ ና ዓለም አቀፉን ንግድ እያስተጓጎለ ይገኛል አንድ በየመን ዋና ከተማ የሚኖር ነዋሪና የሰብአዊ መብት ተሟጋች ከቢቢሲ ጋር ባደረጉት ቆይታ እንዳሉት ከሆነ የቅዳሜው የአሜሪካና የብሪታንያ ጥቃት በየመን ዋና ከተማ ሰነ የነበረውን ምሽት በሚሳኤሎች ብርሃን እንደቀየረውና መኖሪያ ቤቶችም እየተንቀጠቀጡ እንደነበር ገልጸዋል የሁቲ አማጺ ኃላፊዎች በበኩላቸው በአሜሪካ ለተፈጸመው ጥቃት አጻፋዊ ምላሽ እንደሚሰጡ አስረግጠው ተናግረዋል ከቀዳሚው የአሜሪካና የብሪታንያ ጥቃት በኋላ የሁቲ ጦር አቃላቀባይ የሆኑት ያህያ ሳሪያ ይህ ጥቃት በጋዛ ያለውን የሞራል የሃይማኖትና የሰብአዊ አቋማችንን እንደማይቀይረውና ምላሽ ሳይሰጠው እንደማይታለፍ በኤክስ የማህበራዊ ትስስር ገጻቸው አስፍረዋል ነጩ ቤተ መንግስት አማጺው ላይ ያነጣጠሩት የአየር ጥቃቶች መጀመሪያ እንጂ መጨረሻ እንዳልነበሩ ቀደም ሲል አስጠንቅቆ ነበር የብሔራዊ ደህንነት አማካሪ የሆኑት ጄክ ሱሊቫን እንዳሉት ከሆነም ሌሎች ተጨማሪ እርምጃዎች እንደሚኖሩም ገልጸዋል አፍሪካ ባለፈው ሳምንት በጆርዳን በሚገኙ የጦር ሰፈሯ ውስጥ ለተገደሉባት ሶስት ወታደሮች ምላሽ እየሰጠች እንደምትገኝ እየተነገረ ይገኛል ተደጋግሞ ክስ የሚቀርብባት ኢራን በበኩሏ በተፈጸመው የድሮን ጥቃት እጇ እንደሌለበትና ተባባሪም እንዳልሆነች ገልጻለች ለጥቃቱ በኢራቅ የሚገኘው እስላማዊ ቡድን ኃላፊነቱን ወስዷል ከአውስትራሊያ ባህሬን ካናዳ ዴንማርክ ኔዘርላንድ ና ኒውዚላንድ ድጋፍ አሜሪካ በ13 ቦታዎች 36 ኢላማዎችን ቅዳሜ ሌሊት በተደረገ የተቀናጀ ጥቃት መምታቷን የአሜሪካ ማዕከላዊ ይዝ ገልጿል አልጀዚራ ባሰራጨው ዘገባ ይህ ጥቃት የሁቲ አማጺን ኃይል ለማዳከም የተደረገ እንደሆነ አንስቶ ሁቲ ቀይ ባህርን ጨምሮ በባል አልማንደብ ና በኤደን ባህረ ሰላጤ በንግድ መርከቦች ላይ ለሚያደርገው ጥቃቶች ምላሽ እንደሚሆን ገልጿል የኢራኑ የውጭ ጉዳይ ሚኒስትር ናስር ካናሊ በትላንትና ሁለት በሰጡት መግለጫ አለም አቀፍ ሰላምና ደህንነት ላይ ትልቅ ተጽዕኖ እንዳለ እንዳለው ገልጸው ዋሽንግተን በየመን ላይ የፈጸመችውን ጥቃት አውግዟል በቀጠናው ሌላ አዲስ ጦርነት ከማስጀመር ይልቅ አሜሪካና ብሪታንያ የእስራኤልን የጋዛ ጥቃትና ከበባ ጨምሮ በፍልስጤማውያን ሞት እስራኤል መንከባከብ በአስቸኳይ ይቁም የሚለውን የዓለም አቀፉን ማህበረሰብ አስተያየት ሊያጤኑት እንደሚገባ ሌላው የሁቲ ቃል አቀባይ መሐመድ አብዱል ሰላም ተናግሯል አሜሪካ በኢራቅ ባደረገችው ጥቃቶች በርካታ ሰዎች ሲገደሉ በትላንትናው ዕለትም በኢራቅ መዲና ባግዳድ በርካታ ሰዎች በጥቃቱ 17 በኢራን የሚደግፉ የሚባሉ ኃይሎች አባላት የተገደሉበትን የቀብር ስነ ስርዓት ሲሳተፉ ተስተውሏል አሜሪካ በበኩላ በሰሞኑ የድሮን ጥቃት ቴራሃንን ተጠያቂ አድርገ የነበረ ሲሆን ድሮኖቹም የኢራን ስሪት እንደሆኑም ገልጻለች የአሜሪካው ፕሬዚዳንት ጆ ባይደን ጥቃቱ ኢላማ ያደረገው የመሣሪያዎች ማጠራቀሚያን ጨምሮ የጦር ማዘዣ ጣቢያዎችን ያነጣጠረ ነበር ብለዋል ዝርዝር ዘገባውን ስናዘጋጅ ቢቢሲን ሮይተርስ ና አልጀዚራን በእማኝነት ተጠቅመናል መልካቾቻችን ዜናዎቻችን ከመቋጨታችን በፊት አበይት ጉዳዮቹን እናስታውሳችሁ በትግራይ ክልል ቢያንስ 12 ወረዳዎች በከባድ ድርቅ ተጠቅተዋል መባሉ ተነገረ ህዝብን ከህዝብ ሃይማኖትን ከሃይማኖት የሚያጋጩ የሃይማኖት አባቶች ከድርጊታቸው ሊታቀቡ እንደሚገባ ተጠቆመ ናሚቢያ በምክትል ፕሬዝዳንቱ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ በመመራት ላይ ተባለ። አሜሪካ በኢራን የሁቲያም አማጽ ላይ የሚሳኤል ጥቃት ፈጸመች ተመልካቾቻችን የተከታተላችሁትን ዜናችን በዚሁ ከ ከአሻም ቀሪ ፕሮግራሞች ጋር ደግሞ መልካም ቆይታ እንዲሆንላችሁ እየተመኘሁኝ በዚሁ የምሰናበታችሁ ኔ የዕለቱታረኛ አሳላፊ ሙሐመድ ነዱሳጁ በርኩኝ አሻም